ሎርድ እናመሰግናለን የሰራዊት ጌታ እግዚአብሔር ሆይ እናመሰግናለን በጌታ በኢየሱስ ክርስቶስ ስም እናመሰግናለን የዘላለም አምላክ እግዚአብሔር ሆይ እናመሰግናለን ሃሌሉያ ሌራ ባጋንዱና ማካ ዛሬ ደግሞ በጣም የተለየ ፕሮግራም ነው ክብር ለእግዚአብሔር ይሁን የጌታችን የመድኃኒታችን የኢየሱስ ክርስቶስን እራት የምንካፈልበት በስጋና በደሙ ደግሞ ያለውን ኃይል እንደገና ዛሬ ጆይን የምናረግበት ቀናችን ነው እንኳን ደስ አላችሁ ኢየሱስ ክርስቶስ ጌታ ነው አሜን ከኢየሱስ ክርስቶስ ጋር ህብረት ባደረግን መጠን መድከም የኋላ ታሪክ ነው የሚሆነው አሜን አሜን ወደማታስቡት ክልል ውስጥ በእግዚአብሔር ኃይል በእግዚአብሔር ጸጋ ዛሬ ማለፍ ይሆንላችኋል ሃሌሉያ ስለዚህ ሁላችንም እንጸልያለን በመንፈስ ጸልዩ ክብር ለእግዚአብሔር ይሁን ከእግዚአብሔር ጋር አውሩ እግዚአብሔር ሆይ አመሰግናለሁ ስለዚህ ቀን አመሰግናለሁ ካንተ ጋር ህብረት የማደርግበትን እድል ስለሰጠኝ ዛሬ ደግሞ ሰብሬ የምወጣበትን ኃይል ስለምገናኝ በጌታ በኢየሱስ ክርስቶስ ስም አመሰግናለሁ እግዚአብሔር አባቴ ሆይ በጌታ በኢየሱስ ክርስቶስ ስም ባንተ ወደ ታየልኝ ባንተ ወደ ተነገረልኝ ክብርና ሙላት ዛሬ መግባት ስለሚሆንልኝ በጌታ በኢየሱስ ክርስቶስ ስም አመሰግናለሁ በጌታ በኢየሱስ ክርስቶስ ስም አመሰግናለሁ ዛሬ መስበር ስለሚሆንልን መውጣት ስለሚሆንልን በጌታ በኢየሱስ ስም ማለፍ ስለሚሆንልን ስለማንያዝ በጌታ በኢየሱስ ክርስቶስ ስም እናመሰግናለን የዘላለም አምላክ እግዚአብሔር ሆይ ክብርና ምስጋና ሁሉ በክርስቶስ ኢየሱስ ስም ላንተ ይሁን ክብርና ምስጋና ሁሉ በክርስቶስ ኢየሱስ ስም ላንተ ይሁን ምስጋና ለስም ይሁንልህ ስለዚህ የመስበር ወር እናመሰግናለን ሰብረን ስለምናልፍ እናመሰግናለን ሰብረን ስለምንወጣ እናመሰግናለን እግዚአብሔር አባታችን ሆይ ሰባሪው ከፊታችን ስለወጣ እኛ ደግሞ ሰብረን ስለምናልፍ በጌታ በኢየሱስ ስም እናመሰግናለን እስኪ ሰብሬ እወጣለሁ በሉ አሜን እስኪ ሰብሬ እሄዳለሁ በሉ አሜን እስኪ ሰብሬ እሄዳለሁ በሉ አሜን ሃሌሉያ ወደ ሌላ ክልል ወደ አዲስ ክልል ወደ አዲስ ልምምድ በጌታ በኢየሱስ ስም ዛሬ ማለፍ ይሆንላችኋል በኢየሱስ ስም ማለፍ ይሆንላችኋል ዛሬ መሻገር ይሆናል በጌታ በኢየሱስ ስም መሻገር ይሆናል ማለፍ በኢየሱስ ክርስቶስ ስም ይሆናል የተቀበልነው መንፈስ የፍቅር መንፈስ ነው ራስን የመግዛት መንፈስ ነው እንደገና ደግሞ የኃይልን መንፈስ ተቀብለናል አሜን ኃይል በሚያስፈልገን ጉዳይ ሁሉ ላይ ክብር ለእግዚአብሔር ይሁን የሆነ ሜጀርን መውሰድ እንችል ዘንድ እግዚአብሔር የኃይልን መንፈስ እግዚአብሔር የፍቅርን መንፈስ እግዚአብሔር ራስን የመግዛት መንፈስ ሰጥቶናል ክብር ለኢየሱስ ይሁን ስለዚህ ከዚህ ከተካፈልነው ኃይል የተነሳ ከተካፈልነው የኃይል መንፈስ የተነሳ ሰብሮ መውጣት ሰብሮ ማለፍ ይሆንላችኋል አትያዙም በጌታ በኢየሱስ ክርስቶስ ስም መያዝ አይሆንም በጌታ በኢየሱስ ስም አሜን ሃሌሉያ የእግዚአብሔር ቃል በሐዋርያት ሥራ ምዕራፍ 2 ላይ ምዕራፍ 1 ላይ ጌታችን ኢየሱስ ክርስቶስ ለደቀ መዛሙርቱ የነገራቸውን አንድ ቃል አነብና እንጸልያለን ከዛም የጌታን እራት እንካፈላለን ኢየሱስ ክርስቶስ ጌታ ነው የእግዚአብሔር ቃል በሐዋርያት ሥራ ምዕራፍ 1 ላይ ሲናገር ዮሐንስ በውሃ አጥምቆ ነበር እናንተ ግን ከጥቂት ቀን በኋላ በመንፈስ ቅዱስ ተጠመቃላችሁ አለ ይሄን የሚለው ኢየሱስ ነው ሃሌሉያ እነሱም በተሰበሰቡ ጊዜ ቁጥር 8 ላይ ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ተቀበላላችሁ በኢየሩሳሌምም በይሁዳ ሁሉ በሰማርያም እስከ ምድር ዳር ድረስ ምስክሮቼ ትሆናላችሁ ክብር ለኢየሱስ ይሁን ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ እስኪ በሉ መንፈስ ቅዱስ በሉ በኔ ላይ በወረደ ጊዜ ኃይልን እቀበላለሁ ሃሌሉያ ያ ኃይል ደግሞ ለምንፈልገው ነገር ሁሉ ልንመነዝረው ልንጠቀምበት የምንችል ኃይል ነው ክብር ለእግዚአብሔር ይሁን በዙሪያችን ያለው በህይወታችን ያለውን ማንኛውንም አይነት ተግዳሮት ሰብረን እስኪ ሰብሬ በሉ አሜን ጥሼ በሉ አሜን ሃሌሉያ ሰብረንና ጥሰን እንድንወጣ የሚረዳን ይህ የኃይል መንፈስ ነው ክብር ለእግዚአብሔር ይሁን ክብር ለእግዚአብሔር ይሁን ከዛ በኋላ መጽሐፍ ቅዱስ ላይ እንደምትመለከቱት በ
ሐዋርያት ሥራ ምዕራፍ 2 ላይ ስትመለከቱ የእግዚአብሔር ኃይል እንደሚነጥቅ አይነት አውሎ ንፋስ ሆኖ በእነሱ ላይ ወረደ ይላል። ሃሌሉያ! ቶታሊ ማንነታቸው ተቀየረ። የነ ጴጥሮስ ማንነት ተልእኮን መሸከም የሚያስችል ማንነት አልነበራቸው። እስከ ሐዋርያት ሥራ ምዕራፍ 2 ድረስ የነበረው የነ ሐዋርያው ጴጥሮስን ታሪክ ስትመለከቱት ይሄንን ትልቅ ተልእኮ ተሸክመው መንቀሳቀስ የሚችሉ አይነት ሰዎች አልነበሩ። ለዛ ነው ኢየሱስ ክርስቶስ በእነሱ ሳይሆን እነሱ በሚካፈሉት መንፈስ ነው ትረስት ያደረገው። ሃሌሉያ! ሃሌሉያ! ስለዚህ ምን አላቸው? ቆዩ፣ ከኢየሩሳሌም አትውጡ፣ ከጥቂት ጊዜ በኋላ ግን በመንፈስ ቅዱስ ትጠመቃላችሁ። የዛን ጊዜ እስኪ የዛን ጊዜ በሉ አሜን። ምክንያቱም ክርስትና በእኛ ትግል፣ በእኛ ጥረት፣ በእኛ የሚሆን ነገር አይደለም። ምክንያቱም የምንገልጠው ህይወት የመለኮት ህይወት ነው። ሃሌሉያ! እንደኛ ለመኖር የእግዚአብሔር ኃይል አያስፈልገንም። ግን እግዚአብሔር እንደወሰነልን ለመኖር ግን የማን መንፈስ ያስፈልገናል? የእግዚአብሔር መንፈስ ያስፈልገናል። የእግዚአብሔር ኃይል ያስፈልገናል። እንደኛ ለመኖር፣ እንደ ሰው ለመኖር፣ እንደ ሰው ለመውጣትና ለመግባት የእግዚአብሔር መንፈስ ለዛ ያስፈልገንም። ግን እግዚአብሔር እንደወሰነልን መውጣትና መግባት እንድንችል፣ እግዚአብሔር በወሰነልን ልክ መመላለስ እንድንችል ግን የማን ኃይል ያስፈልገናል? የእግዚአብሔር ኃይል ያስፈልገናል። እስኪ የእግዚአብሔር ኃይል በሉ አሜን። ሃሌሉያ! ስለዚህ ሐዋርያት ሥራ ምዕራፍ 2 ላይ በመተመለከቱበት ጊዜ የእግዚአብሔር መንፈስ ወረደባቸው ይላል። ከዛ በኋላ እነዚህ ሰዎች እንደሌላ ሰው ነው የተቀየሩት። ጴጥሮስ ጴጥሮስ መሆኑን አቆመ። አሜን። ሃሌሉያ! ሃሌሉያ! ያንዳንዳቸውን ደቀ መዛሙርቱን በተመለከቷቸው በጣም አስገራሚ ህይወት የነበራቸው ሰዎች ናቸው። መንፈስ ቅዱስ በእነሱ ህይወት ላይ ከመጣ በኋላ ግን ያ የድሮ ታሪክ ነው የሆነው። ሃሌሉያ! ስለዚህ መንፈስ ቅዱስ በእናንተ ህይወት ላይና በእኛ ህይወት ላይ እየደገመ በወረደ ጊዜ እኛ እንደሌላ ሰው እንቀየራለን። እግዚአብሔር የወሰነልን ነገር መሸከም የምንችል አይነት ስብዕና ይኖረናል። ሃሌሉያ! ሃሌሉያ! መንፈስ ቅዱስ በእናንተ ላይ በወረደ ጊዜ እግዚአብሔር ማንንም ትረስት አላደረገም። ትረስት ያደረገው የምንካፈለውን መንፈስ ነው። በኃይል አይደለም፣ በብርታትም አይደለም። እስኪ በኃይል አይደለም በሉ፣ በብርታትም አይደለም። ማለት መንፈሳዊ ህይወትን በእኛ ብርታት በእኛ ጉልበት የምንገፋው አይደለም። ለዛ ነው የእግዚአብሔር መንፈስ የሚያስፈልገን። በኃይል አይደለም። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ! ሃሌሉያ! እስኪ ሃሌሉያ በሉ አሜን። ጌታ ይባረክ። ስለዚህ እግዚአብሔር የወሰነልንን ነገር በእኛ ኃይል በኃይል አይደለም፣ በብርታትም አይደለም። በምኔ ነው? በመንፈሴ ነው። ሃሌሉያ! ስለዚህ የእግዚአብሔርን መንፈስ የምንካፈለው ወይም የእግዚአብሔርን መንፈስ እንድንካፈል እግዚአብሔር የፈለገበት ምክንያት ምንድን ነው? ከእኛ ክልል ወጥተን እግዚአብሔር በወሰነልን የህይወት ክልል መመላለስ እንድንችል ነው። ካለዛ እግዚአብሔርን ሪፕሬዘንት ማድረግ እግዚአብሔርን መወከል አንችልም። ሃሌሉያ! ስለዚህ ሁል ጊዜ እግዚአብሔርን መንፈስ መሞላት ያስፈልገናል። ሃሌሉያ! ከእኛ ክልል ወጥተን እግዚአብሔር በወሰነልን የህይወት ክልል ለመመላለስ እንድንችል ማለት ነው። አሜን። እስኪ መንፈስ ቅዱስ በሉ። ሃሌሉያ! ሃሌሉያ! የእግዚአብሔር መንፈስ መጽሐፍ ቅዱስ እንደሚነግረን እግዚአብሔር በእኛ ህይወት ውስጥ የወሰነውን ነገር ሁሉ የሚያደርገው በመንፈስ ቅዱስ አማካኝነት ነው። እግዚአብሔር እናንተን የጠራችሁ እናንተን ታምኖ አይደለም። እናንተን ግን ማድረግ የሚችል መንፈስ ስላካፈላችሁ እግዚአብሔር ትረስት ያደረገው ያመነው የተካፈላችሁትን መንፈስ ነው። መንፈስ ቅዱስ በእኛ ውስጥ አለ። አሜን፣ አሜን። ሃሌሉያ! የእግዚአብሔር ቃል እዚህ ላይ ስታዩ ሐዋርያት ሥራ ምዕራፍ 2 ላይ ቁጥር 4 ላይ በሁሉም ላይ መንፈስ ቅዱስ ሞላባቸው፣ መንፈስም ይናገሩ ዘንድ እንደሰጣቸው በሌላ ልሳኖች ይናገሩ ጀመር ይላል። ከዛ በኋላ ጴጥሮስ በሚገርም ሁኔታ ስለ ኢየሱስ ክርስቶስ ከዛ በፊት ተናግሯቸው የማያውቁትን መገለጦች ሁሉ መናገር ጀመር። ከዳዊት እያመጣ ከትንቢት መጽሐፍት እያመጣ ኢየሱስ ክርስቶስን በአግባቡ ገለጠው፣ በአግባቡ ተረከው። ክብር ለእግዚአብሔር ይሁን። ስለዚህ መንፈስ ቅዱስ እግዚአብሔር በእኛ ህይወት ውስጥ የወሰነውን ነገር ሁሉ ለመሆን የሚያስችለን ኃይል የሚመነጨው ከኛ ሳይሆን ከመንፈስ ቅዱስ ነው።
ኃይልን በተቀበላችሁ ጊዜ አሜን ሃሌሉያ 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 ስለዚህ ዛሬ ልዩ የእግዚአብሔርን ኃይል የመካፈል ጊዜ ነው የሚሆንልን የእግዚአብሔርን ኃይል በዚህ በመንባርከው የበረከት ጽዋ እንካፈላለን መውደቅ በጌታ በኢየሱስ ስም የድሮ ታሪክ ሆነ አሜን በኢየሱስ ክርስቶስ ስም ተስፋ መቁረጥ የድሮ ታሪክ ሆነ ሃሌሉያ ሃሌሉያ ድካም መሰልቸት መዛል በጌታ በኢየሱስ ክርስቶስ ስም ከመትካፈሉት ከዚህ መንፈስ የተነሳ የድሮ ታሪክ ሆነ በጌታ በኢየሱስ ስም የድሮ ታሪክ ሆነ እንደ ድሮ ማሰብ እስከማትችሉ ድረስ እግዚአብሔር ዛሬ ክልላችሁን እግዚአብሔር ዛሬ ታሪካችሁን ቀየረ ሃሌሉያ ሃሌሉያ ስለዚህ ዛሬ የእግዚአብሔርን ኃይል ኢንካውንተር እናረጋለን እንገናኛለን ማለት የእግዚአብሔር ኃይል ወደ ሌላ ክልል እንደሚያሻግራችሁ ዛሬ እግዚአብሔርን አምነዋለሁ አሜን የሚጥለን ኃይል መለወጥ ይችላል አሜን አሜን ሃሌሉያ ሃሌሉያ ኢየሱስ ጌታ ነው የሚጥለን ያ ኃይል ህይወታችንን መቀየር ይችላል አምሮአችንን አስተሳሰባችንን መቀየር ይችላል ክብር ለእግዚአብሔር ይሁን ክብር ለእግዚአብሔር ይሁን ስለዚህ በዚህ ሌብል ለለውጣችን በሚሆን ደረጃ የእግዚአብሔር ኃይል ወደ እያንዳንዳችን ህይወት ይመጣል አሜን አሜን ጌታ ይባረክ እንጸልያለን ሻላባዲያናማ በምንባርከው በዚህ የበረከት ጽዋ የምንካፈለው ህይወት ነው የምንካፈለው ይህ የምንካፈለው ህይወት የክርስቶስ ህይወት ይባላል ይህ የምንካፈለው ህይወት የጌታችን የመድኃኒታችን የኢየሱስ ክርስቶስ ህይወት ይባላል ኢየሱስ ክርስቶስ በዚህ ምድር ላይ የተመላለሰበት ህይወት ከፍ ያለ ህይወት ክብር ለእግዚአብሔር ይሁን ክብር ለእግዚአብሔር ይሁን ስለዚህ ጸልዩ ዛሬ እግዚአብሔር ይሄንን ህይወት በእኛ ውስጥ እንዲያካፍለን ወደዚህ የመካፈልክ እንዲያመጣን በእግዚአብሔር ፊት እንጸልያለን ሪካዳና ማሩላ ባጋንታኒያ ማሪላ ቦዶኖ ሞራላ ማሲያዳ ሜላ ባዱና ማሪቦላ ጋንታኒያ ማሪቦላ ባላላባስ ኦ የጌታ እግዚአብሔር መንፈስ እንፈልጋለን በዚህ ሰዓት እንጋብዛለን ሃሌሉያ የእግዚአብሔር ቃል በዮሐንስ ወንጌል ምዕራፍ 6 ላይ ሲናገር ምን ይላል እንግዲያስ ሳይተን እንድናምንህ አንተ ምን ምልክት ታደርጋለህ ምንስ ትሰራለህ ይበሉ ዘንድ ከሰማይ እንጀራ ሰጣቸው ተብሎ እንደተጻፈ አባቶቻችን በምድረ በዳ መና በሉ አሉት ኢየሱስም እውነት እላችኋለሁ እውነተኛ እንጀራ ከሰማይ የሚሰጣችሁ አባቴ ነው እንጂ ከሰማይ እንጀራ የሰጣችሁ ሙሴ አይደለም የእግዚአብሔር እንጀራ ከሰማይ የሚወርድ ለዓለም ህይወትን የሚሰጥ ነው አላቸው ሃሌሉያ ሃሌሉያ ኢየሱስም እንዲህ አላቸው የህይወት እንጀራ እኔ ነኝ ወደ እኔ የሚመጣ ከቶ አይራብም በእኔ የሚያምንም ሁልጊዜ እስኪ ሁልጊዜ በሉ ከቶ አይጠማም ሃሌሉያ የህይወት እንጀራ እኔ ነኝ ወደ እኔ የሚመጣ ከቶ አይራብም በእኔ የሚያምንም ሁልጊዜ ከቶ አይጠማም የህይወት እንጀራ እኔ ነኝ አባቶቻችሁ በምድረ በዳ መና በሉ ሞቱ ሰው ከርሱ በልቶ እስኪ በሉኛ እንዲያብራችሁ ሰው ከርሱ በልቶ በሉ እስኪ ደግማችሁ በሉት ሰው ከርሱ በልቶ እንዳይሞት ከሰማይ አሁን የወረደ እንጀራ ይሄ ነው ሃሌሉያ ከሰማይ የወረደ ያው እንጀራ እኔ ነኝ ሰው ከዚህ እንጀራ ቢበላ ለዘላለም ይኖራል እኔም ስለ ዓለም ህይወት የምሰጠው እንጀራ ስጋዬ ነው ክብር ለኢየሱስ ይሁን ዲያቆናት ይመጡና ብስቱንና ወይኑን ይዘውልን እንጸልያለን በእምነት ይሄንን የጌታን ስጋና ደም እንካፈላለን ከዛ በኋላ በኢየሱስ ክርስቶስ ስም በደሙና በስጋው የታወጀልንን ነገር እናውጃለን ክብር ለእግዚአብሔር ይሁን ሃሌሉያ ሪባጋንዳና ማሪላ ባላላባስ ሃሌሉያ ሃሌሉያ
የምንባርከው የበረከት ጽዋ የምንካፈለው ህብስት ከጌታችን ከኢየሱስ ክርስቶስ ሥጋና ደም ጋር ህብረት ያለው ነው። ይህን በበላን ጊዜ ከጌታችንና ከመድኃኒታችን ከኢየሱስ ክርስቶስ ጋር ቀጥተኛ ህብረት ይኖረናል። ሲቀጥተኛ ህብረት በሉ አሜን። ሲቀጥተኛ ግንኙነት በሉ አሜን። ሃሌሉያ። ኢየሱስ ክርስቶስን በታገኙት በእናንተ ህይወት ውስጥ ሀፕን የሚያደርገው ነገር የኢየሱስ ክርስቶስን ሥጋና ደም ስትካፈሉ ያው በእናንተ ህይወት ላይ መፈጸም ይችላል። አሜን። ሃሌሉያ። ኢየሱስ ክርስቶስ በዚህ አሁን በመካከላችን በአካል ተገልጦ ቢንቀሳቀስና እሱ የሚያደርገውን ያንኑ ሃሌሉያ በዚህ በመንባርከው የጌታችን የኢየሱስ ክርስቶስ ሥጋና ደም ጆይን ማድረግ እንችላለን። ክብር ለኢየሱስ ይሁን። ምንድነው በዚህ ቀን መገናኘት የምትፈልጉት? ሃሌሉያ። ምንድነው ዛሬ ጥሳችሁ መውጣት የምትፈልጉት? ሰብራችሁ ማለፍ የምትፈልጉት ምንድነው? ከየትኛው ክልል ወጣችሁ ወደ የትኛው ክልል ነው መሻገር የምትፈልጉት? ሃሌሉያ። ዛሬ ለዛ የሚሆነን ኃይል በዚህ በጌታችን በኢየሱስ ክርስቶስ ሥጋና ደም እንካፈላለን። ዛሬ ኃይል ይሆንላችኋል። በጌታ በኢየሱስ ክርስቶስ ስም ኃይል ይሆንላችኋል። ሃሌሉያ። ሽዲያቆናት ያዞሩልናል። አብረን የእግዚአብሔርን ቃል አንብበን እንካፈላለን። ክብር ለእግዚአብሔር ይሁን። ሃሌሉያ። ኢየሱስ ክርስቶስ በአካል በዚህ ሰዓት ቢገለጥ ሊያደርግላችሁ የሚችለውን ነገር በዚህ በጌታችን በመድኃኒታችን በኢየሱስ ክርስቶስ ሥጋና ደም መካፈል ትችላላችሁ። ሃሌሉያ። ጥበቃን መካፈል ትችላላችሁ፣ ምክንያቱም ደሙ የጥበቃ ፕሮሚስ አለው። ክብር ለእግዚአብሔር ይሁን። ሞት እናንተን አይነካም። ያልተጠመቃችሁ ጌታ ኢየሱስ ክርስቶስን ተቀብላችሁ ገና የጥምቀትን ጊዜ እየጠበቃችሁ ያላችሁ መውሰድ አትችሉም። የተጠመቃችሁ ጌታ ኢየሱስ ክርስቶስን ተቀብላችሁ ግን የተጠመቃችሁ ብቻ እናንተ የጌታ ኢየሱስ ክርስቶስን ሥጋና ደም መካፈል ትችላላችሁ። ሃሌሉያ። ሃሌሉያ። ምክንያቱም በደሙ ውስጥ ጥበቃ ታውጆልናል። በደሙ ውስጥ ጤንነት ታውጆልናል። ክብር ለእግዚአብሔር ይሁን። በሥጋው ውስጥ ደግሞ ፈውስ ታውጆልናል። ክብር ለእግዚአብሔር ይሁን። ይህ ደም ለጠላቶቻችን ቀይ ካርድ ነው። እግዚአብሔር የወሰደው የመጨረሻ ሜጀር ነው። ክብር ለእግዚአብሔር ይሁን። ላስጨናቂው ለሞት ኃይል፣ ለፍርሃት ኃይል እግዚአብሔር የወሰደው የመጨረሻው ሜጀር ደም ነው። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ስለዚህ ይህንን በተካፈልን ጊዜ ዛሬ የጥበቃ ፕሮሚሳችን በሕይወታችን ላይ መገለጥ ይጀምራል። ሃሌሉያ። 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 ኦ እግዚአብሔር አባታችን ሆይ እናመሰግናለን። እንድንበላህ በልተነ ደግሞ በሕይወት እንድንኖር የፈቀድክልን የእግዚአብሔር ልጅ ጌታ ኢየሱስ ክርስቶስ እናመሰግናለን። ሃሌሉያ። በልተነ በሕይወት እንድንኖር በልተነ አንተ በኖርክበትና በተመላለስክበት የሕይወት ልክና በዛ ክልል እንድንመላለስ እንድንችል ሥጋህንና ደምህን ስለሰጠህን በኢየሱስ ክርስቶስ ስም እናመሰግናለን። በጌታ በኢየሱስ ክርስቶስ ስም እናመሰግናለን። በጌታ በኢየሱስ ስም እናመሰግናለን። ዛሬ ስለምንካፈለው ስለዚህ እራት እናመሰግናለን። በምንካፈለው በዚህ እራት ዛሬ የኃይል መታደስ ስለሚሆን፣ ዛሬ ጉልበትን ስለምንጨምር፣ ሰብረን መሄድ ስለሚሆንልን በጌታ በኢየሱስ ስም እናመሰግናለን። ማለፍ ስለሚሆንልን እናመሰግናለን። ጥፋት አልፎን ስለሚሄድ በጌታ በኢየሱስ ስም እናመሰግናለን። ሞት አልፎን ስለሚሄድ በጌታ በኢየሱስ ስም ክብር ለስም ይሁን። ክብር ለስም ይሁን። ክብር ለስም ይሁን። ክብር ለስም ይሁን። ሃሌሉያ። ሃሌሉያ። የእግዚአብሔርን ቃል አነባለሁ። ክብር ለእግዚአብሔር ይሁን። አውጁ። በዚህ ደም ጤንነታችሁ ታውጇል። በዚህ ደም ጥበቃ ተረጋግጦላችኋል። በዚህ በክብሩ የክርስቶስ ኢየሱስ ደም ስርየት ተነግሯል። ስለዚህ ሁሉ ነገራችን በዚህ ፓኬጅ ውስጥ አለ። ሁሉ ነገራችን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ሃሌሉያ። እናመሰግናለን የዘላለም አምላክ እግዚአብሔር ሆይ
በእውነት በጌታ በኢየሱስ ክርስቶስ ስም እናመሰግናለን። በኢየሱስ ክርስቶስ ስም እናመሰግናለን። በጌታ በኢየሱስ ስም እናመሰግናለን። የእግዚአብሔር ቃል በአንደኛ ቆሮንቶስ ላይ ሲናገር የምንባርከው የበረከት ጽዋ ከጌታችን ከኢየሱስ ክርስቶስ ሥጋና ደም ጋር ህብረት ያለው አይደለምን? እስኪ ህብረት አለው በሉኝ አሜን። ይህ የምንባርከው የበረከት ጽዋ ከጌታችን ከኢየሱስ ክርስቶስ ሥጋና ደም ጋር ቀጥተኛ ግንኙነት አለው። እስኪ የምንባርከው በሉ አሜን። የበረከት ጽዋ ከጌታችን ከኢየሱስ ክርስቶስ ሥጋና ደም ጋር ቀጥተኛ ህብረት አለው። ስለዚህ አሁን ሥጋውን በላለን፣ ሥጋውን በበላን ጊዜ በሥጋው ውስጥ የታወጀው ጤንነት፣ የታወጀው ጥበቃ፣ የታወጀው ጉልበት በጌታ በኢየሱስ ክርስቶስ ስም የናንተ ይሆናል። እግዚአብሔር አባታችን ሆይ እናመሰግናለን ስለሰጠን ስለዚህ የተከበረ እራት። ዛሬ በልተነው ስለምንበረታ በልተነው ደግሞ ወደ አዲስ ክልል ጥሰን ስለምንሄድ በጌታ በኢየሱስ ስም እናመሰግናለን። ክብር ሁሉ ለስም ይሁን። በጌታ በኢየሱስ ስም ሥጋውን እንበላለን። እግዚአብሔር ሆይ ለስርየታችን ለጥበቃችን እግዚአብሔር አባታችን ሆይ ለስርየታችን ስለፈሰሰው ስለዚህ ክቡር ደም በጌታ በኢየሱስ ስም እናመሰግናለን። በጌታ በኢየሱስ ስም እንወስዳለን። Hallelujah. Hallelujah. Rabagala marala maseme kedina marala masepe kedina marala maspe kedina marala madiana marala baya. Rigadana marala masepe kedina marala masa pokla dunama ganta rima kadana marala marala badia. Meka proson dono morala badina marala marala mas sepeke dina marala madina morolo dionomos. Remi kadana marala madina morolo dionomos sama kadana marila marala mas sepeke dina vandala barala badiana marala mayada. Ziyabir abbatachin hoy, begitachin be Jesus Christos sem namasagnalen. Selata kafelno kafiale hiot namasagnalen. Selata kafelno hail. በጌታ በኢየሱስ ስም ክብር ለስም ይሁን። በስጋችን ውስጥ በነፍስና በመንፈሳችን ውስጥ ኢምፓክት ስላለው ስለዚህ ስለ ልጅ ስለ ኢየሱስ ክርስቶስ ስጋና ደም እናመሰግናለን። ዛሬ ደግሞ ታሪካችንን ዛሬ ደግሞ ህይወታችንን ስለቀየረ ወደ አዲስ ክልል ማለፍን ስለሰጠን በጌታ በኢየሱስ ክርስቶስ ስም እናመሰግናለን። ሞት አልፎ ስለሄደ እናመሰግናለን። ጥፋት አልፎ ስለሄደ በኢየሱስ ስም እናመሰግናለን። ኦ እግዚአብሔር ሆይ ክብር ለዘላለም ለስም ይሁን። ክብር እና ምስጋና ሁሉ በክርስቶስ ኢየሱስ ስም ላንተ ይሁን። እናመሰግናለን። ሃሌሉያ ሃሌሉያ። እግዚአብሔርን አመስግኑት። ለእግዚአብሔር ለአምላካችን ምስጋናን እናቀርብለታለን። ቴንክ ዩ አይ አም ፕሮቴክትድ። እኔ የተጠበቅኩ ነኝ። ከዚህ ክቡር ደም የተነሳ የተጠበቅኩ ነኝ። የተጠበቅኩ ነኝ። ከዚህ ክቡር ደም የተነሳ ጥበቃ ድል ፋንታዬ ነው። ጥበቃ የልጅነት መብቴ ነው። ሞት አልፎኝ ስለሄደ አመሰግናለሁ። ጥፋት አልፎ ስለሄደ አመሰግናለሁ። ሞት በሕይወት ስለተዋጠ አመሰግናለሁ። በጌታ በኢየሱስ ክርስቶስ ስም አመሰግናለሁ። ዛሬ መበርታት ስለሆነ ዛሬ ጉልበትን ስለጨመርክልን ኃይላችንን ስላደስክልን በጌታ በኢየሱስ ክርስቶስ ስም እናመሰግናለን። ክብር ሁሉ ለስምህ ይሁን።